ሰሞኑን በማህበራዊ ድረገጾች ኮሎኔል መንግስቱ ኃይለማርያም ከደቡብ ሱዳን ፕሬዝዳንት ከፍተኛ አማካሪ ከሆኑት የጦር ኃላፊ ጋር ሲጨዋወቱ የተነሱት ፎቶግራፍ እየተዘዋወረ ይገኛል ብዙዎች ፎቶውን በመቀባበል የጓድ መንግስቱ ሀይለማርያም 82ተኛ ዓመት የልደት በዓልን ምክንያት በማድረግ መልካም ምኞታቸውን እየገለጹ ይገኛሉ የተወሰኑትን መረጃዎች ወደ እናንተ አደርሳለሁ ብዙዎቻችሁ የኔን ሞት አታዩም እኔ ግን የእናንተን ሞታ ያለው ጓዶች ከዚህ በኋላ ይህን ህዝብ በየጊዜው እናወጣ እና እንዲሆን እያልን መርዶ አርጂ መሆን አንችልም ሰውም እኮ ገደባለው ሀገር በባንዳዎች እጅ ስትወድቅ ስትሸጥ ወደ በአል ስትሆን ኢትዮጵያዊ የክብር ስም ሲጠፋ በብሔር በጎሳ ስትከፋፈል የማንም መጫዋቻ ሆና ስታዩ ያን ጊዜ አው ያን ጊዜ እኛን ታመሰግናላችሁ የቀድሞ ፕሬዚዳንት ኮሎኔል መንግስቱ አይለማርያም ሰላም ጤና ይስጥልን ጉደኛ ቲቪ አድማጭ ተመልካቾች እንደምናላችሁ ይህ በዚህ ሰሞን የሰኘው ዝግጅታችን ነው ለዛሬው በዚህ ሰሞን ዝግጅታችን በጓድ መንግስቱ ኃይለማርያም 82 ኛ ዓመታቸውን አስመልክቶ በማኅበራዊ ድረገጽ የሰፈሩትን ጽሑፎች ወደ እናንተ አደርሳለሁ መናፍሳ ነኝ አብራችሁን ቆዩ የኢትዮጵያ የቀድሞ ፕሬዝዳንት ጓድ መንግስቱ ኃይለማርያም ከአባታቸው ከሀምሳ አለቃ ኃይለማርያም ወልዴ ና ከእናታቸው ኮይዘሮ ብዙኖሽ ወልደም አማኑኤል ግንቦት 19 ዓ ም በአዲስ አበባ ከተማ ተወለዱ ሰሞኑን 82ኛ ዓመታቸውን የያዙት የቀድሞ ፕሬዚዳንት ከስልጣን ከለቀቁ ማለትም ኢትዮጵያን ማስተዳደር ካቆሙ 32 ዓመታትን አስቆጠሩ በእነዚህ 32 ዓመታት ውስጥ ምን ተፈጠረ ምን ታየ የሚጠሏቸውም የሚወዷቸውም የማህበረሰብ ክፍሎች እንዳሉ ሁሉ በእሳቸው ዘመን የነበሩ አመራሮች በተለያየ ምክንያት ከዚህ አለም በሞት ሲለዩ እሳቸው ግን በጥገኝነት ከኢትዮጵያ ውጭ በህይወት በድሎት መኖራቸው ብዙዎችን ያስገርማል እያስገረመም ይገኛል ይህንንም ምክንያት በማድረግ የተለያዩ መላብቶች ሲነገሩ ይሰማል ወድ አድማጭ ተመልካቾቻችን ለዛሬ የቀድሞ የኢትዮጵያ ሰራዊት አባል መቶ አለቃ ውበሸ ስለ ሺ የተባሉት ግለሰብ ያደረሱን ጽሁፍ ወደ እናንተ አቀርባለሁ አብራችሁን ቆዩ ሁሉም ነገር የንጽጽር ውጤት ነው አዎ ሁሉም ነገር የንጽጽር ውጤት ነው ይላሉ መቶ አለቃ ውብሸት ስለሺ በጽሁፋቸው እኔ የአብዮት ልጅ ነኝ እኔ የአብዮት ልጅ ነኝ ሆኖም በዛ ዘመን የሆነውን ሁሉ ብዙ መጽሐፍትን አንብቤ ግንዛቤን በደም አዳበሬ ያለው በማንበቤ በዛ ዘመን ቁልፍ ሚና እንዳለው ሰው ያክል መናገር ይችላለሁ ይህ የሆነው ያንን ዘመን ቁልጭ አድርገው የሚያሳዩ በራሳቸው በኮሎኒ መንግስቱ ኃይለማርያም ማርያም የተጻፉትን ትግላችንን ጨምሮ በአንጋፋዋ ጋዜጠኛ ገነት አየለ ከእሳቸው ጋር ያደረገችው ቃለመጠይቅ መሰረት አድርጋ የጻፈችውን መጽሐፍት ጨምሮ በገስት ተጫኒ ወይንም ዘነበ ፈለቀ የተጻፈውን ነበር ቁጥር አንድና ሁለት መጽሐፎች የሌሎቹንም ባዮግራፊና አውቶባዮግራፊ መጽሐፍቶችን በሙሉ በማንበቤ ነው ይሁን እንጂ በዛ ዘመን የሆኑትን ያልተገቡ ነገሮች አዝናለሁ አዝኛለሁም እጅግ በጣም መጥፎ ነገሮች ተፈጽመዋል ብዙዎች የሚያቀርቡትን ቅሬታና ቅያሜም ይገባኛል እኔም እጋራቸዋለሁ እናም የሚያምረው አያቴ በእኔ በኩልም አዳሃሪ ተብሎ ብዙ መከራ እንዳየ ከዛም እጅ ላለመስጠት ሸፍቶ እንደነበረና በኋላ ግን ንብረቱ ቢያጣም በምህረት አዋጅ ምክንያት ከቤተሰብ ስለተቀላቀለ ከቤተሰብ ስሰማ አድጌ በተለይ ሻምበል አሊ ሙሳ የተባለው የደርግ አባል የሚወስደው ግብታዊ ወይም ያልተገባ እርምጃ ብዙዎች ህይወታቸውን እንዳጡ ሰምቻለሁ ውዱና የምወደው አያቴም ኖሮ ኖሮ እግዚአብሔር ነብሱን ይማርና ሰኔ ወር 206 ዓ ም በ86 ዓመቱ አልፎ በክብር ተቀበረ እንዲሆንም የዚያ ዘመን የግፍ ገፈት ተቋዳሽ ነበረ ሌሎችም ብዙ ኢትዮጵያውያን እጅግ በጣም ብዙ ስቃይን በዛን ወቅት አይተው እንደነበር አውቃለሁ ነገር ግን መልካም ነገሮችም አሉ ከእኔ የወራዙት ዕድሜ ጀምሮ እስከ ዛሬው የጉልምስና ዕድሜ ለሰላሳ ሁለት ዓመታት ያለማቋረጥ ያሳለፍ ነው ወራዳ ዘረኛ የነገደኛና የጨፍጫፊዎች አረምናዊ የጸረ አማራ የጸረ ኦርቶዶክስና ዛሬ የጸረ እስልምና ግልጽ የጸረ ሃይማኖት ዘመንስ በምን መልኩ ይታሰባል እንዴትስ ይነገራል እንዴትስ ይተረካል እንዴትስ ይታሰባል ኮሎኔል መንግስቱ ኃይለማርያም ስህተት የለውም ለማለት አልደፍርም አለው እጅግ በጣም ብዙ ስህተቶችን ሰርቷል ነገር ግን እጅግ በጣም ብዙ ጥሩ ነገሮችም አሉ እንደው በጽሁፍ መጀመሪያ እንዳልኩት እኔ የአብዮስ ልጅ ነኝ ሁሉም ነገር የንጽጽር ውጤት ነው ብዬ አዎ አሁን ማነጻጸር ልጀምር ነው ጓድ መንግስቱ ኃይለማርያም እሱ ቢያንስ የኢትዮጵያና ህዝቧ ላይ አልሸፈጠም አልሸቀጠም አዎ አልሸፈጠም በኢትዮጵያ ለዋላዊነትና ድንበር ላይ አልተደራደረም የኢትዮጵያን ህዝብ በነገድ ከፋፍሎ አልገደለም እኔን ጨምሮ የዛን ዘመን ህፃናትና ልጆች በዛ ሁሉ ጥንቅጥና የእርስ በርስ ፍጭት ውስጥ በርካታ ትምህርት ቤቶች ተከፍቶ በነጻ እየተማርን ነበር አስተምሮናል መንጌ አሁን አያሌ ፋብሪካዎች በመክፈት በርካታ ወዛደር ሰራተኞችና ቤተሰቦቻችን ተጠቃሚ ማድረግ ችሏል በኢትዮጵያ እድገትና ሰንደቅ ዓላማ ፍቅር ኮትኩቶ በመቅረጽ ለሀገርና ለህዝብ ፍቅር እንዲኖረን አድርጓል አልተሳሳትኩም አደል የሀገር ፍቅር እንዲኖረን አድርጓል የመንግስት እርሻዎችን በማስፋፋት ሀገሪቱ በምግብ እህል እህል ራሷን እንድትችል ለማድረግ ጥሯል ሸማቹ ማህበረሰብ በተመጣጣኝ ዋጋ እህል እንዲገዛና ኑሮውን ያለ ጭንቀት ሀሳብ እንዲመራ እያደረገ መንግስት ነበር ለዚህ ነው እንግዲህ ክብር የምሰጠው ለዚህ ነው እንግዲህ መንግስቱ ኃይለማርያምን የምወደው አሁንም ድረስ የማከብረው በተለይ በተለይ እኔን ጨምሮ የዛን ዘመን ህፃናትን ልጆች በዛ ሁሉ ውጥንቅጥና የእርስ በርስ ጦርነት ውስጥ በርካታ ትምህርት ቤቶች ተከፍተው እንድንማር አድርጓል በኢትዮጵያ ለዓላዊነት ዳም ድንበር ላይ አልተደራደርም አይደራድርም ነበረ እሱ ቢያንስ የኢትዮጵያና ህዝቧ ላይ አልሸፈጠም አልሸቅ ለዚህ ነው ክብር የምሰጠው ለዚህ ነው የማወድ ሰው በሌላ በኩል ግን የነጭ ሽብር የቀይ ሽብር ደም አፋሳሽ ግድያ የጃንሆይ ስልሳዎቹ ባለስልጣናት ግድያ በደርግ መካከል በተፈጠረ አንጃንግራጃ ለሁለት ተከፍለው በተፈጠረ ሽኩቻ በሻምበል አለማየው ኃይሌ ሻምበል ሞገስ ወልደ ሚካኤል ሻለቃ ሲሳይ ሀብቴ ብርጋድል ጀነራል ተፈሪ ባንቲና እና በመሳሰሉት የተቃራኒ ወይም የደርጋንጃ ቡድን አባላት ላይ ለምሳ ሲያስቡን ለቁርስ ዳረግ ናቸው በተባለው እርምጃ በኮሎኔ መንግስቱ ኃይለማርያም ማርያም ቡድን በቅልጥፍና የመቅደም እንቅስቃሴ ማሰር የቻሉ ጥር 2619 ዓ ም የተፈጸመው የጅምላ ግድያ ወይም ምርሸና በቀጣዮቹ ቀናት የዘ ለብተኛውና የቀይጥ የኢኮኖሚ አቀንቃኙ የኮሎኔል አጥናፉ ግድያ የሻለቃ ዮሐንስ አያያዝ ሂደት ከዛ ጋር ተያይዞ ኮሎኔል ዳንኤል አስፋውን ዶክተር ሰናይ ልኬን መግደሉና ኮሎኔል መንግስቱንም ለመግደል ሻለቃ ዮሐንስ መሞከሩ ኮሬን መንግስቱ በዛ ሁሉ እርምጃ ተርፈው ከዛ ሻለቃ ዮሐንስ በእለቱ መገደሉ ይህን ሁሉ አሳዛኝ ነገር ሳስብ እጅግ በጣም እቆጫለሁ ማሰር ሲቻል ሌላ ቅጣት መስጠት ሲቻል መገደላቸው እንደ ሀገር ያንገበግበኛል እንደ ወገንም እንደ ኢትዮጵያዊነትም ይሰማኛል ይህ ያሳዝነኛል ሌላው የግንቡ ስምንት 1981 ዓ ም የተፈንቅለ መንግስት ሙከራ ከዛ ጋር በተያያዘ ኢትዮጵያ ብዙ ያስተማረቻቸው የጦር ጀነራሎች በቁጥጥር ስር ውለው ሲያበቁ በ1982 ዓ ም ወያኔ አዲስ አበባ ሊገባ አንድ አመት ሲቀረው ሁሉም ነገር እንደዛ ከንቱ ሊቀር መረሸ ናቸው ያሳስነኛል ያስቆጨኛል። ኢትዮጵያ አንድ ጄኔራል ለማፍራት ምን ያህል አመታትን እንደሚፈጅባት ሁላችንም እናቃለን ነገር ግን ዛን ሁሉ ግጄነራሎች በአንዲት ጀንበር ማጣት እውነት አሁንም ይቆጨኛል ያንገበግበኛል ይህ ሁሉ መገዳደል የነበረ ቢሆንም ሀገሪቱም እንዲህ የወያኔና የዘር እርካብ ናፋቂ ኃይሎች መጫወቻ ብትሆንም መንጌ ያሳዝነኛል መንጌ ዛሬን ወደዋለሁ መንጌን ዛሬን አስበዋለሁ ምክንያቱም ጥቅል ምክንያት አለኝ ጥቅል ምክንያቴን እንደሚከተለው አስቀምጣለሁ ይህንን ምክንያቶችን አብዛኛው ኢትዮጵያዊም ይጋራኛል ብዬ አስባለሁ ይላሉ ጸሐፊው መቶ አለቃ ውብሸት ሀገር ረዳድ መሆኑ ሸፍጠኛ አጭበርባሪና ያለ መሆኑ እንዲሁም የግንባር ስጋ ወይም ግልጽ መሆኑ መንጌን እንደወደው አድርጎኛል የመሰረተ ትምህርት ዘመቻና አስደናቂ ውጤቱ መንግስቱ ማርያምን እንደወደው እንዳስበው ያስገድደኛል የአረንጓዴው ምርት ዘመቻና ውጤቱ እንዲሁም በኢትዮጵያ ጉዳይ ላይ ቀልድ የማያውቅ መሆኑ ከዚህ በላይ እንደ ወደው የሚያስገድደኝ ነገር ምን አለ ሁሌም ኢትዮጵያ ትቅደም የሚል መሪያችን ነበርና የሶማሌውን የዚህ አድባሬ ወራሪ ኃይል በምስራቅ 700 ኪሎ ሜትር በደቡብ 300 ኪሎ ሜትር ከገባበት የኢትዮጵያ ምድር የኢትዮጵያን ህዝብ አስተባብሮ ወረራውን የሶማሊያ ሰራዊት ክትክቱን አውጥቶ ካብ 1969 እስከ መጋቢት 197 ዓ ም ድረስ በመፋለም በድል በመደምደም ኢትዮጵያ ሀገሬን ለትውልድ በማስተላለፍ ና ሌሎች አያሌ ምክንያቶች ልቤ ዛሬም ያከብረዋል ይወደዋል በሌሎች አያሌ ምክንያቶች ጓድ መንግስቱ ኃይለማርያምን እወደዋለሁ አከብረዋለሁ በማለት መቶ አለቃ ውብሸ ስለሺ የቀድሞ የኢትዮጵያ ሰራዊት አባል የሆኑት ጽሁፋቸውን ደምድመዋል እናመሰግናለን በመቀጠል ደግሞ አብይ ደምለው የተባሉ ግለሰብ የቀድሞ የኢትዮጵያ ሰራዊት የፌስቡክ ገጽ ላይ የላኩትን መልእክት አስደምጣቸዋለሁ መንጌ ዛሬ 8ሁለተኛ ዓመት የልደት በዓላቸውን ያከበሩ ነው እንኳን በህይወት ኖረው ይችን ቀን ለማየት አበቃው እርሶ ለአመታት የጮሁለት የታገሉለት የወተወቱትን አልሰማ ብለን ዛሬ ሀገራችን በከባድ አደጋ ውስጥ ገብታ ይኸው አፋፍ ላይ ቆመናል የእርሶ ውትወታና ጩኸት ከበፊቱ ይበልጥ ጆራችን ውስጥ እያስተጋባ ያስቸገረን አሁን ነው አዎ አሁን ነው ሁለት ጊዜ ሐራሬ መጥቼ እርስን ለማግኘት ብሞክርም የሴኩሪቲው ሁኔታ እንዳገኘት አልፈቀደልኝም አምናለሁ ለሚቀጥለው በአካል እንደማገኙት ለማንኛውም መልካም ልደት መልካም በዓል እድሜው ይርዘምሉ ልጆ አብይ ደምለው በማለት የመልካም ምኞቱን በድረገጹ ላይ አስፍሯል። እኛም የዝግጅት ክፍላችን ለጓድ መንግስቱ ኃይለማርያም እንኳን ለልደት በዓሎ ለ 82 ሁለተኛ ዓመቱ አደረሰውት እያለን ውድ አድማጭ ተመልካቾቻችን ለዛሬ ያዘጋጀሁላችሁ የጓድ መንግስቱ ኃይለማርያምን የቀድሞ የኢትዮጵያ ፕሬዚዳንት አጫጭር ይሁ ታሪኮች ይህን ይመስል ነበረ አብራችሁን ስለቆያችሁ እጅግ በጣም አመሰግናለሁ ለቀጣይ ከሌሎች ሰሞንኛ ፕሮግራሞች ጋር እስከምንገናኝ ቸርን ሰንበት